የሚያሳዝን ነገር ልነግራችሁ የመጣሁት አገልጋይ ዮናታን አክሊሉ በአገልግሎት ምክንያት ወደ አሜሪካ እንደሄደ ይታወቃል። አሁን 15 ቀን ይሆናል። ማን ስቴት የነበረው አገልግሎት ጨርሶ ወደ ሌላ የበረረ አርፏል። ቃል ኪዳን የባባ እናትና የባባና የቃል ኪዳን ልጅ። ሰላም ሰላም፣ እንዴት ናችሁ? ዲቻናል ቢሰፖች አማን ነው፣ ሰላም ነው አለን አለን። በወክል ያለ ይመስገን ፈጣሪ። ሰሞኑን የጠፋውበት ምክንያት እንግዲህ የመጨረሻውን ፈተና እየሰራው ነበር። በህክምና ትምህርት የመጨረሻም ይባለውን ኳሊ ፈተና እየተፈተንኩ ነበር። ከዚህ በኋላ ዶክተር ብላችሁ መጥራት ትችላላችሁ። ዶክተር ሆኛለሁ። እግዚአብሔር ይመስገን በጣም ከባድ ጊዜ ነበር ያሳለፍኩት፣ ግን በመጨረሻም በድል ተጠናቋል። ባለፉት ጥቂት ሳምንታት በሰራኋቸው ቪዲዮዎች ኢንስታግራም ላይ ገብታችሁ ጥያቄ መልሻለሁ ሸልመኝ እያላችሁ ያልመለስኩላችሁ ሰዎች እንግዲህ ምክንያቱ ይሄ ነበር፣ አትቀየሙኝ። ሌላኛው ደግሞ ሰሞኑን ከጻፍኩት መጽሐፍ ጋር በተያያዘ መጨረሻ አካባቢ የጠየቁኝን ሰዎች የመጽሐፉን ሽያጭ ላልተወሰነ ጊዜ አቁሜያለሁ ብዬ የመለስኩኝ ነበረ። እንደዚህ እያደረኩ የነበርኩበት ምክንያት ምንድን ነው? ኦልሬዲ መጽሐፉን የገዙ ሰዎች የማማከር አገልግሎት ያገኛሉ። ያ ማለት እኔ ራሴ ነኝ የማማከራቸው ቻናላቸውን እንደዚህ እንደዚህ አስተካክሉ እያልኩኝ ማለት ነው። እናም ያለኝ ሰዓት በእነሱ ቁጥር ስለሆነ ከዚህ በላይ ብዙ ሰው ማስተናገድ አልችልም በሚል እንግዲህ አቁሜ ነበረ። አሁን ግን በጣም ብዙ ሰዎች እየጠየቁኝ ስለሆነ ድጋሚ መጽሐፉን መሸጥ ጀምረናል። አሁንም ይሄ ድል ድጋሚ እንዳያመልጣችሁ የጠየቃችሁኝ ሰዎች፣ አዲስ ሰዎችም ካላችሁ ቶሎ መጽሐፉን በመግዛት ሰዓታችሁን ያዙ። በዛ ሰዓት እንግዲህ የፈለጋችሁትን ነገር ትጠይቁኛላችሁ። ቻናላችሁን እስከ መጨረሻው ድረስ የምከታተል ይሆናል። እስከምታሳድጉም ድረስ ገንዘብ እስከሚከፈላችሁ ድረስ ሁሉንም ነገር አብሬ የማስኬድ ይሆናል። ቻናላችሁንም በዚሁ የዩቲዩብ ቻናሌ አስተዋውቃለሁ ማለት ነው። የቻናል ማስታወቂያ ከቀጣይ ሳምንት ጀምሮ ይጀመራል። ይሄ ድል እንዳይመልጣችሁ። ለማንኛውም በመጨረሻው ቪዲዮ የመስቀል በዓል በድምቀት ከሚከበርባቸው ኢትዮጵያ አካባቢዎች ውስጥ ሁለቱን ጥቀሱ ብያችሁ ነበር። የ2000 ብር አሸናፊ ማን ይሆን? እጣውን እናውጣ። በአጠቃላይ እንደምታዩት እንግዲህ 1313 ኮሜንቶች ነበሩ። ፒክ ዊነር ጉራጌ እና ወላይታ ብሏል። ናቲ አሽኮል በኢንስታግራም አናግረኝ 2000 ብርን መውሰድ ትችላለ። የዛሬው ጥያቄ ደግሞ በእድሜ ዘመናችሁ ይችን ሚሪንዳ ለመጠጣት ዝቅተኛ ገንዘብ የከፈላችሁት ስንት ነው? እኔ እንግዲህ 2 ብር ብቻ ከፍዬ ጠጥቼ አውቃለሁ። የእናንተን ኮሜንት አድርጉ። አንዱን ሰው ራንደም ሊመርጠን 2000 ብር እንሸልማለን ማለት ነው። ዛሬ የምትለምደው ሰሞኑን ሶሻል ሚዲያ ላይ መነጋገር የሆኑ ጉዳዮችን ይዤላችሁ መጥቻለሁ። ከነዛም ውስጥ ከአገልጋይ ዮናታን አክሊሉ ጋር የተገናኘ አንድ ዜና ሰሞኑን ብዙዎችን ዋት አዝ ብሏል። እውነታውን እናጣራለን። ሌላም አዝናኛ አስተማሪ ቪዲዮዎች እንደተጠበቁ ናቸው። ለዚህ ቻናል አዲስ የሆናችሁ ሰዎች ሰብስክራይብ ማድረጋችሁን በፍጹም እንዳረሱ። ሁላችሁም ደግሞ እንደተለመደው ይህንን ቪዲዮ ላይክ፣ ዛሬ ለዚህ ቪዲዮ ቢያንስ 3500 ላይክ። ይህ ዳሎል ኢንተርቴንመንት ነው። እንደተለመደው ቪዲዮአችንን እንግዲህ ባናቆት እንጀምራለን። ዛሬ አንድ ምናደንቃት ምትገርም ምትደነቅ ሴት አለች። እንዴት ናችሁ ጓደኞቼ? እንኳን ለአዲሱ አመት በሰላም በፍቅር በጤና ደረሳችሁ። እግዚአብሔር ምህረቱን ቸርነቱና ርህራሄውን አብዝቶልን እዚህ ሰዓት ደርሰናልና እግዚአብሔርን እጅግ አድርጌ አመሰግናለሁ። ልመርቃችሁ። የሰላም ባለቤት እግዚአብሔር ሰላማችሁን ያብዛላችሁ። በፍቅር ተባረኩ፣ በጤና ተባረኩ። ይሄ ጎደለብኝ፣ ይሄ ጎደለብኝ፣ ተሰቃየው፣ ልብስ አጣው፣ ጫማ አጣው የምትሉ ሰዎች ይህን ቪዲዮ በደንብ ተመልከቱ። በመልካም ሰዎች ሁሉ ተባረኩ። ያሰባችሁትን የምታሳኩበት የስኬት ጫፍ ላይ የምትደርሱበት ዘመን አመት ያደርግላችሁ። የተዘጋ በር ሁሉ የሚከፈትላችሁ አመት ያደርግላችሁ። ሀገራችንን እግዚአብሔር ይጠብቅልን፣ ባርክልን። አንድ የምንሆንበት እርስ በርስ የምንሆንበት የምንፈቀርበት ዘመን ያደርግልን። የአመቱ ቆንጆ ሴት ብዬሻለሁ። በጣም በጣም ነው የምታምሪው እናቴ። በነገራችን ላይ ጫማ ስለሌለ አታማርር፣ እግር የሌለውም አለና የሚባለውን አባባል እኔ አልደግፍም። ለመሰራችሁ እንደዛ ያልኩት ጫማ ስለሌለ አታማርር፣ እግር የሌለውም አለና ሲባል እግር የሌለው አያመዝግን ማለት ነው? እግር የሌለውም ጫማ የሌለውም ሁለቱም እኩል ማመስገን አለበት ብዬ አስባለሁ። እሺ ሴት አይቼ ኮሜንት ላይ ስገባ እኔ እግር እያለኝ አማርራለሁ እሷ እግር ሳይኖራት ምናምን አይባልም። ሁላችንም ያለን ነገር ከበቂ በላይ ነው። የዚች ልጅ ጥንካሬዋ ግን በጣም የሚደነቅ ስለሆነ እናድንቃት ብዬ ነው እንጂ ሁላችንም የተሰጠንን ነገር ብናይ የጎደለን የለም። ሌላ ዛሬ የምናደንቀው እንግዲህ የአዲስ አበባ የሸገር ባስ የአንበሳ ባስ ሴት አሽከርካሪዎችን ነው። ከሜክሲኮ እናቶች እንደዚህ በጣም ነው እንደዚህ የሚለው ሲሪሲ እኔ ማለት ልለምድ አልቻልኩም ይህን ነገር። ጉርድ ለብሰው ቀሚስ ለብሰው ምናምን ሲያሽቀርቅሩ በጣም ነው ደስ የሚለው እና ጥንቃቄያቸው ባይዘ በጣም ነው ደስ የሚለው። ከወንዶች በላይ በጣም ጠንቃቃ ናቸው ሴቶች። ዋው
ዋው ለማንኛውም ሰሞኑ ሶሻል ሚዲያ ላይ የሰማነው አንድ በጣም አሳዛኝ ዜና አለ። ከዚህ በፊት ልጇ ጠፍቶ እንግዲህ በጣም ብዙ ሰዎች ሼር ያደረጉ ምን ብለው ታግለው ልጇን ከጠፋበት ከአጋቾች እጅ አስለቀቀን ነበር። ሶሻል ሚዲያ ተጠቃሚዎች በሙሉ ተረባርበን አሁን አንድ አመት ሳይሞላ ያ ነገር ከተፈጠረ ልጇ ከተገኘ አንድ አመት ሳይሞላ የልጁ እናት በመኪና አደጋ ከዚህ ዓለም በሞት ተለይታለች። ሜላት ከበደና ዮሐንስ ዳንኤል ባለትዳሮችና የሶስት ልጆች ወላጆች ናቸው። ከአንድ አመት በፊት ጥቅምት 2015 ዓመተ ምህረት የቤቱ የመጨረሻ ልጅ ሳሚ ዮሐንስ በሞግዚቱ ተሰርቆ አማራ ክልል ይወሰዳል። ከአዲስ አበባ ተሰርቆ አማራ ክልል የገባውን ጻል ልጅ ወላጆች የእጅ ስልክ ላይ አንድ የማያውቁት ስልክ ይደወልላቸዋል። ደዋዩ ለህፃን ወላጆች ልጃችሁ እኔ እጅ ላይ ነው የሚገኘው። ልጃችሁን የምትፈልጉት ከሆነ 10 ሚሊዮን ብር ክፈሉኝ፣ አለበለዚያ ግን በህይወት አታገኙትም፣ ኩላሊቱን ማውጥተን እንሸጣለን የሚል ማስፈራሪያ ይነግራቸውና ስልኩን ይዘጋዋል። ቤተሰብ ይህንን ዛቻ እንደሰማ ጉዳዩን ለህግ አካላት በማሳወቅ በጎን በኩል ደግሞ አጋጆቹ ባቀረቡት ሐሳብ የተስማሙ በመምሰል ሂደቱን መጠባበቅ ይዛሉ። ጉዳዩ የቀረበለት የአዲስ አበባ ፖሊስ ኮሚሽን ከብሔራዊ መረጃና የደህንነት አካል ጋርና ከክልል ፖሊሶች ጋር በመተባበር በአጭር ጊዜ አጋቾቹን በቁጥጥር ስር አውሎ ከመኖሪያ ቤቱ የተሰረቀውን ሕፃን በቤተሰቡ እቅፍ በድጋሚ እንዲገባ አደረገ። ይህ አስገራሚ ታሪክ በነ ዮሐንስ ቤተሰብ ላይ ከተከሰተ አመት ሊሞላው ጥቂት ቀን ብቻ ነበር የቀሩት። በዚህ ቤተሰብ ላይ ያን መጥፎ ጊዜ ባለፉ ልክ በ11 ወሩ ሌላ አስደንጋጭና አሳዛኝ ሀዘን አስተናግደዋል። የዚህ ቤተሰብ አካል የሆነችው እናት ሜላት ከበደ መስከረም 7 ቀን 2016 ዓመተ ምህረት ትልቁ ልጇን ትምህርት ቤት ለማድረስ ማልዳ ነበር የተነሳችው። የቤት ውስጥ ስራዋን ከጨረሰች በኋላ በግቢዋ ውስጥ ወዳለ መኪና በማምራት መኪናዋን ማሞቅ ጀመረች። ልጇንም ለመኪናው እንዲገባ አደረገች። ቀጥላም ለሚኩራ ክፍለ ከተማ ወረዳ 13 ልዩ ቦታው ጊፍት ሪል ስቴት አካባቢ ወደሚገኘው ስኩል ኦፍ ቱሞሮ ወደሚባለው ትምህርት ቤት አመራች። ከትምህርት ቤቱ ደርሳ የመኪና ማቆሚያ ጋር መኪናዋን አቁማ ልጇን በአንድ እጇ ይዛ በጥቂት ሜትሮች ርቀት ላይ ወደሚገኘው ትምህርት ቤት ጉዞ ጀመረች። ሜላት በመኪና ማቆሚያ ውስጥ በመሻገር ላይ እንደነበረችም ያን ያልታሰበ አደጋ አጋጠማት። እንደ አይን እማኞች ገለጻ አነስተኛ ሱዙኪ የቤታ መኪና ሜላትን ከመሻገሯ ቀድማ ወደ ኋላ በመሄድ ገይታ ጥላታለች። የአይን እማኞቹ እንደገለጹት አደጋ አድራሿ መኪና ያሽከረክሩ የነበሩት ወይዘሮም ልጃቸውን ትምህርት ቤት አድርሰው መኪና ካቆሙበት ቦታ ለመውጣት ሲሞክሩ ሁለት ሌሎች መኪኖችን እንደገጩና ቀጥለውም ወደፊት መጓዛቸውን ትተው ወደ ኋላ ለመመለስ ሲሞክሩ ሜላትን ገጭተው ጥለዋል። ሜላት ከአደጋው በኋላ በፍጥነት ወደ ሕክምና ተቋም ብትወሰድም ሕይወቷ ማትረፍ ሳይቻል ቀርቷል። በዚህ አደጋ ማድረስና የሰው ሕይወት ማጥፋት የተጠረጠሩት ወይዘሮም ፖሊስ በቁጥጥር ስር አውሎ ምርመራ እያጣራ ሲሆን ፍርድ ቤት አቅርቦም ተጨማሪ የምርመራ ጊዜ ተፈቅዶለታል። በቀጣይ ተጠርጣሪ በጣም የሚያሳዝን ነገር ነው። ያኔ ልጇ በሰራተኛዋ ተጠልፎ ከተወሰደ በኋላ ስንት ነገር ተፈጥሮ ቤተሰብ ምን ያክል ጭንቀት ውስጥ እንደነበር ሁላችንም የምናስታውሰው ነገር ነው። አሁን ከተገኘ በኋላ እግዚአብሔርን እናመስግን ብሎ አንድ ዓመቱን ሊያከብሩ ትንሽ ቀን ሲቀራቸው እናት ራሷ እንግዲህ በመኪና አደጋ ከዚህ ዓለም በሞት ተለይታለች እና ከዚህ በላይ ልብ የሚሰብር ነገር የለም። እውነት በጣም ያዘንኩት እኔ። ለማንኛውም ሰሞኑን ሶሻል ሚዲያ ላይ ትንሽ መስመሩን የሳተ የጥንዶች ቪዲዮ በዝቷል። ይሄ አሁን ምን ይባላል? ቆይ ነገር ካሁን በፍቅር በእንክብካቤ ምናምን አንተ ልትበልጠው ትችላለህ፣ አልጋ ላይ ግን እሱ በልጦሃል ማለት እኔ ደስተኛ ያደረገኝ እሱ ነው። በፍቅር በእንክብካቤ አንተ ልትበልጠው ትችላለህ፣ አልጋ ላይ ግን የሚያስደስተኝ እሱ ነው። ኢንተርቪው ላይ እኮ ነው ማለት እና ይህ ፍቅር እንክብካቤ ምናምን ለእኔ በቂ አይደለም። እሱን አስበልጬ ሄድኩት ለዛ ነው። እና እንደነገርኩ አልጋ ላይ በቃ እሱ ይበልጣል ማለት እሱ ደስተኛ አድርጎኛል ከአንተ የበለጠ። እና ለፍቅር ግንኙነት ደግሞ የፍቅር እንክብካቤ ትሪትመንት የምትለው ነገር ብቻ በቂ አይደለም። ያ ብቻ በቂ ቢሆን ኖሮ ከአንተ ጋር ልለያይም ነበረ። ግን ያ ነገር ሲጨመር ነው ፍቅር ሙሉ የሚያደርገው ብዬ አስባለሁ በእኔ እምነት። እና አንተ አሁን እንድትረዳኝ የምፈልገው ነገር ፍቅር ያው ዞሮ ዞሮ ማለት ትልቅ ፍቅረኛሞች የሚሆኑ መጨረሻቸው ትዳር ነው አይደለ? አረል እኮ የእናንተ መሆን ብንቀጥል ኖሮ መጨረሻችን ተጋብተን ልጆች ወልደን መኖር ነው ማለት ሌላ ታሪክ አይኖርም ቲንክና ለዛ ደግሞ ሞር ስሜታችን በደንብ መጣጣም በደንብ መግባባት አለብን ብዬ አስባለሁ።
አዎ ለትዳር ዋናው ነገር ስሜታችን መጣጣም አለበት ነው የምትለው አሁን ይሄንን ማለት ነው ቪዲዮ ካለቀ በኋላ ፍራንክ ነው ምናምን ሊሉ ይችላሉ ግን እኔ እንደው ምን እንደምሻላችሁ አላቀ እውነት ፍቅረኛዎች ከሆናችሁ ይሄን ነገር እናንተ ተነጋግራችሁበት ለድራማም ይሁን ለምንም ይሁን እንደዚህ አይነት ነገር እንዴት ሶሻል ሚዲያ ላይ መጣችሁ ለማውራት ለፍራንክ ራሱ ቢሆን ማለት ነው አረ ግን እፈሩ አረ እፈሩ ተው እነዚህ ደግሞ በእድሜ ብንለያይም ፍቅር ያሸንፋል ብሎ የ50 አመት የእድሜ ልዩነት ችግር የለውም ይላሉ ነው ጨነቃቸው ምናምን በዛ ሰዓት አይታየም አሁን ለግን ቆሜ ሳስበው በጣም ነው የሚገርመኝ ምን ያህል አስጨንቂያቸው እንደነበረ ምክንያቱም በጣም ግል ድብቅ ነበርኩኝ ምንም አይነት ነገር አልናገርም እንደነገርኩ ታንቺ ማማሰው ስለሷ ነው እና ድንገት ደግሞ ባንል በኩል ደግሞ ስመለው እንዴ እኔም ፍቅር ሊይዘኝ ነው እንዴ ይያልኩ ራሴንም እንዳይዘኝ በጣም ፈራ ነበር የመጨረሻ ላይም በቃ አብረን እንደምንሆን ነበር ተስፋ ማደርገው ቁጭ ብዬ ሳስብ ምናምን ለሱ ለየት ያለውንም ለየት ያለ ስሜት በቃ ማጥፋት የማልችለው አይነት ስሜት ይስማኛል አቶ ተካለኝ ይባላል የትራንስፖርት ዘርፍ ውስጥ ለአመት አገልግያለሁ እድሜ ደግሞ 50 አመት ነው 50 አመት ጋሽ እውነቱት ነው 50 አመት እሺ ይሁን ብዙም አናወራ እንቀጥል በያ በትርፍ ጊዜ ልጆች ምናምን አመላለሳለሁ ሚስት አለኝ ያ 10 አመት ልጅ አለኝ አሁን ከተፈጠረ 10 አመት ሆኗል 5 አመት ሆኗል እንግዲህ ይሄን ይመስላል ያለው ታሪክ ስሜ ሚሮን ይባላል አሁን የ25 አመት ሴት ነኝ እና ከተካሊን ጋር የተገናኘ ነው ለኔ የሰርቪስ አገልግሎት የሰጠኝ ነበር እና ድሮ ላይ በጣም ጎበዝ ተማሪ ነበርኩኝ በዛ ሰዓት ነበር ከተካሊን ጋር የተዋወቅነው ስቴክ ፍል ተማሪ ነበርኩኝ ከዛ ድሜ ጀምሮ ነበር ተካሊን ለኔ የሰርቪስ አገልግሎት የሚሰጠኝ እና ተካሊን በጣም ጥሩ ሰው ነበር በጣም ይንከባከበኝ ነበር በቃ የተለያዩ ከሰርቪስ ወጣጣት ሁሉ ግዜ ከረሚላ ምናምን ይዞልኝ ይመጣ ነበር። አስቡት የአምስተኛ ክፍል ተማሪ ያለች ነው ይሄውሉና አሁን የሰው ግንኙነት ላይ እንደዚህ ብዙ ማውራት አያስፈልግም ለዛ እንለፈው ግን እነት ባይሆንና ፕራንክ ቢሆን ጥሩ ነው 25 አመትና በርግጠኝነት ጋሼ በርግጠኝነት 75 አመት 70 አመት ያልፋቸዋል ይሄ አይተኑላችሁም እናቀው ነገር ነውና እንግዲህ ፍቅር ከሆነ እግዚአብሔር ይባርክላችሁ ለማንኛውም ሰሞኑ ሶሻል ሚዲያ ላይ ካየኋቸው ፎቶዎች አንደኛ ለኔ አንደኛ ፎቶ ብዬ ማስበው ፎቶ ላሳያችሁ ፊቴ ላይ ፈገግታን የጫረ ፎቶ ነው ቃል ኪዳን የባባ እናትና የባባና የቃል ኪዳን ልጅ አንድ ላይ ይሄ ፎቶ ለምን ለኔ በጣም ትልቅ ትርጉም እንዳለው ልንገራችሁ ማለት በጣም ብዙ ነገር ነበር ሲወራባት የነበረው ቃል ኪዳን ጥበቡ ከባባ ሞት ጋር በተያያዘ በጣም ያዘነች እንደነበር ሁላችንም ያየነው ነገር ነው በሄራዊ ቲያትር የሽኝት ፕሮግራሙም ላይ በጣም ያዘነች እንደነበር አይተናልና የት ነበርሽ የት ነበርሽ የት ነበርሽ የት ነበርሽ የሚል ኮሜንት በጣም ብዙ አለና ሰዎች ግን አንዳንድ የሰውን ችግር ላለመረዳት በዛ ሰው ቦታ ሆኖ ነገሮችን ላለማየት ምን ቸኩለው ነገር በጣም ነው የሚገርመኝና የመለያየታቸው ምክንያት ምን እንደሆነ አንድ ላይ ለመኖር ምን ያክል እንደከበዳቸው ምናም ሳይገባን አሁን ከሞተ በኋላ የት ነበርሽ የት ነበርሽ ብለን ኮሜንት ለማድረግ በጣም እንጣደፋለን ለማንኛውም የታሪኩ ባባ ቤተሰብና ቃል ኪዳን በጣም ሰላም ናቸው እንደምታዩት እሷ ምንም ይሄን ያክል የበደለችው በደል ያለም አይመስለኝም አለመስማማት ግንኙነት ላይ በጣም ያለ ነገር ነው ሰሞኑን ብዙዎችን ሲያነጋገር ወደ ነበረውና ከአገልጋይ ዮናታን አክሊሉ ጋር ወደሚገናኘው ዜና እንለፍ የሚያሳዝን ነገር ልነግራችሁ የመጣሁት አገልጋይ ዮናታን አክሊሉ በአገልግሎት ምክንያት ወደ አሜሪካ ሊሄድ ይታወቃል አሁን 15 ቀን ይሆናል ማንስቴት የነበረው አገልግሎት ጨርሶ ወደ ሌላ የበረረ አርፏል ይሄ ቪዲዮ ነበር እንግዲህ መጀመሪያ የተለቀቀው በሌላ የቲክቶክ አካውንት ላይ ያንንም ቪዲዮ ሳይ እኔም ደንግጬ ነበር ዋት ምናም ብዬ ነበርና ኖቲፊኬሽን ላይ ስገባ በጣም ብዙ ሰዎች በሌላ ቪዲዮ ሜንሽን አድርገው ነበር ምንድነው እስቲ ይሄ ነገር ብዬ ስገባ ሌላ ቪዲዮ ሙሉ ቪዲዮ አገኘውና እስቲ ሙሉ ቪዲዮ ላሳያችሁ የሚያሳዝን ነገር ልነግራችሁ የመጣሁት አገልጋይ ዮናታን አክሊሉ በአገልግሎት ምክንያት ወደ አሜሪካ ሊሄድ ይታወቃል አሁን 15 ቀን ይሆናል ማንስቴት የነበረው አገልግሎት ጨርሶ ወደ ሌላ የበረረ አርፏል ለቤተሰቡ ለባለቤቱ ለልጆቹ እንዲሁም ለወዳጅ ዘመዱ መጽናናት እንዳለመኝ አገልግሎቱን በክብር ቀጥሏል ያረፈውም አውሮፕላኑ አሁን በዚህ ደቂቃ በዚህ ማይክሮ ሰከንድ ስንት ሀሳብ አወጣችሁ ስንት አወረዳችሁ አንድም አገልግሎቱ ምን ይሆናል ቤቱ ትዳሩ መልካም ወጣት ፕሮጀክት የተጀመሩት ምን ይሆናል ሁለትም እንዴት ነው ማዘነው ሀዘኔን በፕሮፋይል በአካል መገኘት የምችል ደግሞ ተገኝቼ ብለን እናስባለን
ኢትዮጵያን በእኛ ደም ውስጥ ይቀናት መንፈስ አለ በእኛላ የወደቀው ያንደም ባህር የሆነው ቅናትና ምቀኝነት በእውቀት አልሻር ነው ማለት ነው ምነው ነው በዛ ነው ስማው ከዚህ የተነሳሳው ወድቆ እንጂ ቆሞ ሞቶ እንጂ በህይወት ይያለ ማበረታታት ለሚሰራው ስራ እውቅና መስጠት እንብዛም የተለመደ አይደለም እና በጣም የገረመኝ ነገር ምንድነው ሰዎች ቪዲዮን ቆርጠው ፖስተው ልጅ እየሰደቡት ነበር ለምን እንደው ትክክለኛው ቪዲዮ ያልፖስተከው ለምን እንደው ይሄንን ፓርት ብቻ ቆርጠ ብዙዎችን ምታስደነግጠው ምናም የሚል ኮሜንት ይሰጡ ነበር ግን እኔ ትክክል አይደለም የምለው ይሄንን ሰውዬ ነው የሚያወራው ሰውዬ ራሱ ማለት ነው በርግጠኝነት አንተ ለዮናታን አክሊሉም አይደለም ለፎሎወሮቹም አይደለም ለማንንም አይደለም ለራስ ቪዲዮ ላይክ ለማግኘት ምን ስትል የሰራው ቪዲዮ ነውና ሆም ብለ ይሄ ነገር እንደዚህ እንደሚባል ታቃለ ሆም ብለን ያደረከውና ዋናው ስተት ያለብህ አንተ ራስህና እንደዚህ አይነት ቪዲዮ የሚሰሩ ሰዎች እንደዚህ አይነት ፌክ ነገር እንደሚሰራበት ያወቃችሁ ማሁን ዮናታን አክሊሉን የሚወዱ ሰዎች አሉ የሚጠሉ ሰዎች አሉ እንዳይኖር የሚፈልጉ ሰዎች አሉ ሁሉም አለ ግን ይሄንን ቪዲዮ የሰራው ይሄ ኮንፊዥን ስላለ ነው ከዚህ ነገር ለማትረፍ ላይክ ለማትረፍ ፎሎወር ለማትረፍ ነውና በትክክል ስተት ያለበት ሰውዬ መጀመሪያ የሰራው ስለዮናታን አክሊሉ ጥሩ መስሎ የሰራው ሰውዬ ነው እንጂ ቆርጦ የፖስተው ልጅ ምንም አላጠፋም ይሄ እንደሚፈጠር መጀመሪያ የፖስተው ልጅ ያቅ ነበር በርግጠኝነት ነገሩ እንግዲህ ባለፈው እንደነገርኳችሁ ነው እዚህ ቪዲዮ ኮሜንት ላይ ቆይ የቀሚስ እጥረት እስከ ስንት ነው ሚል ኮሜንት አይቻለሁ ባይዘው ማለት ትንሽ ካጠረኩ ቲሸርት መሆኑ ነው ገብታችኋል ከዚህ ወደ ላይ አሁን ለምሳሌ ከዚህ ይሄ ታፋችሁ ነው ከዚህ ወደ ላይ ከሆነ ቀሚስ ይባላል እንዴ ሲጀምር ቲሸርት ነው የሚባለው እንጂ እና እጥረቱ እስከ ስንት ነው አጭር ነው የሚባለው ሚል ኮሜንት አይቻለሁ ግን ከዛስ ክለብ ይከድና ሁሉም ሰው እሷን ቀርጾ ለመምጣት የሚታገለው ትግል የዛ ክለብ ለመግባት የሚደረገው ሰልፍ ቀላል አይደለምና እዚህ ሶሻል ሚዲያ ላይ መታችሁ እንትም ትሉ ሰዎች ለምን ትሄዳላችሁ ሲጀመር እዛ እኔ እኮ በጣም ይገርመኝ እሱ ነው ኤኒዌይ ወደ አዝናኝ ኮሜንቶች ስንገባ ዛሬ አንድ በጣም ያሳቀኝና አንድ ኮሜንት ብቻ ልጅላችሁ የመጣሁት ፖስታቹ እንደዚህ ይላል ቂቤ በፀሐይ ላነጥር ይሄ ፀሐይ ተፋጅ ሌላ አማራጭ መታቁ ሰዎች ካላችሁ ባካችሁ አስቸኳይ ነው ይላል ማለት ነው ኮሜንት አድራጊው እንደዚህ ብሎ ይመልሳል ዝናብ ሲዘንብ ተጠበቀ መብረቅ አስመጣው ቀብየው ብቻ ሳይሆን አንተም ትነጥራለህ ሌላው እንግዲህ ሰሞኑን ብዙዎች ሲያንጫጫ የነበረው ጉዳይ ባለተዳር ካልሆናችሁ የጋብቻ ሰርቲፊኬት ከሌላችሁ አዲስ አበባ ውስጥ ባሉ ሆቴሎች መስተናገዳችሁም ገብታችሁ ማደራችሁም ሚል ዜና ነው ይሄን ማስተባበቂያ አንብቡ እንግዲህ ለክብራን እንግዶቻችን ህጋዊ ጋብቻ የሌላቸው ጥንዶች የማናስተናግድ መሆኑን በታላቅ አክብሮት እንገልጻለን ማዶ ሆቴል ይላል እናም ከዚህ ጋር ተያይዞ እንግዲህ በጣም ብዙዎች ያለቀሱ ነበር እንዴት ነው ይሄ ነገር የት ነው ምን ገባው ብሎ ሲያለቅሱ ነበር ግን እነተው እሱ አይደለም ይሄ ዜና ቀረው ጊዜ ወጣ ዜና ሳይሆን ለቱቡስት የተጻፈ ዜና ነው አይዟችሁ አደንግጡ ሰላም ሰላም አዲስ ጎቷልና ምን ትላለ ማብራሪያም ስጠን የሚል ጥያቄ በስልክ ተጠይቄያለሁኝ ምንድነው ወጣ የተባለው ህግ የጋብቻ ምስክር ወረቀት ሳይዙ ወንድና ሴት በአንድ ሆቴል ላይ ሄደው አልጋ መያዝ አይችሉም የሚል ጎቷል ምን ትላለ የሚል ነው በመሰረቱ የአዲስ አበባ ከተማ ማዘጋጃ ቤት የኗሪውን ጤና ለመጠበቅ ይሄንን መግለጫ ወይ ደሞ ህግ አውጥቶ በአዲስ ዘመን ጋዜጣ አሳትሞ ህዝቡ እንዲያቆ ተደርጓል ነገር ግን ይህ ህግ ወጥቶ ወይ ደሞ መግለጫ ወጥቶ በአዲስ ዘመን ጋዜጣ ታትሞ የነበረው በዚህ አመት ወይም ባለፈው አመት አይደለም
በ1964 ዓመተ ምህረት ነው መስከረም 17 ቀን ታዲያ መስከረም 17 1964 ዓመተ ምህረት የወጣን ያዲስ ዘመን ጋዜጣ ጽሁፍ ለምንድን ነው ዳዲስ መነሳት ያስፈልገው ለተባለው ደግሞ በመስከረም 10 2016 ዓመተ ምህረት በማህበራዊ ገጹ ላይ የኢትዮጵያ ፕሬስ ድርጅት እንደማስተዋሻነት ከመሐደሩ በመውጣት ይሄንን ነገር አጋርቶት ነበርና ሰዎች አይ ቲንክ እስከመጨረሻው ድረስ ጽሁፉን ሳይነቡ አዲስ ህግ ወጥቷል በሚል በጣም ሰርቷል ወሬ ስለዚህ በአሁን ሰዓት አዲስ አበባ ከተማ አስተዳደር ይሄንን ህግ አላወጣም በተግባር ላይም አይደለም ያለው በመሆኑም የ1964 ዓመተ ምህረት አዋጅ ወይም ደግሞ መግለጫ መሆኑን እንድታቁልኝ እና እንግዲህ እነታው ይሄ ነው ብዙ አትደናገጡ አይዟችሁ ለማንኛውም የዛሬው ቪዲዮ ይሄንን ይመስል ነበር ሌላ ጊዜ በተሻለ ቪዲዮስ ከመንገናኝ ድረስ መልካም ቆይታ ያላችሁ